አዶቤ ፕሪሚየር ፕሮ ላይ የሚገኙት እነዚህ ቱሎች ምን ጥቅም እንዳላቸው ዛሬ አብረን እናያለን። አብራችን ቆዩ። ሰላም እንዴት ናችሁ? በቪዲዮ ኤዲቲንግ ቴክኒካል ፓርት ከፕሪሚየር ፕሮ ኢንተርፌስ ፋይል ኢምፖርት ማድረግ እንዲሁም ፋይሎችን መቆራረጥ ቀጥሎ ልናቀው የሚገባ ነገር ቢኖር ቱልስ ወይንም ቱሎች ናቸው። እነዚህ ቱሎች የተለያየ አገልግሎት አላቸው። ስለዚህ በዛሬው ቪዲዮ የነዚህን ቱሎች ምንነትና ጠቀሜታ አብረን እናያለን። አሁን በቀጥታ ወደ ፕሪሚየር ፕሮ ገብተናል። ወደ ፕሪሚየር ፕሮ ከገባን በኋላ እነዚህን ቱሎች የት እናገኛቸዋለን ነው የመጀመሪያው ጥያቄ የሚሆነው። አሁን ያለሁት እንግዲህ ታይምላይን ላይ ነው። ስለዚህ ከታይምላይናችን በስተግራ በኩል እንደምታዩት እዚህ ጋር 9 የተለያዩ አይኮኖች ወይንም የተለያዩ ምልክቶች ያሉባቸዋሉ። እነሱን ነው ቱልስ የምንላቸው። የመጀመሪያውና አብዛኛውን ጊዜ በቪዲዮ ኤዲቲንግ ላይ የምንጠቀምበት ቱል እዚህ ጋር ከላይ የምታዩት ሴሌክሽን ቱል ወይንም በሾርት ከት ኪዩ ኪቦርዳችን ላይ ሄደን ቪን በምንነካ ጊዜ እንግዲህ የሴሌክሽን ቱል ይመረጣል። ይሄ ቱል በቪዲዮ ኤዲቲንግ ጊዜ አብዛኛውን ጊዜ የምንጠቀምበት ታይምላይናችን ላይ በመምጣት የተለያዩ ነገሮችን ሴሌክት ለማድረግ እንዲሁም ቀዩ ቪዲዮዎችን በአንድ ጊዜ ሰሌክት ለማድረግ አንዱ ቪዲዮ ከአንዱ ለማስቀደም እንዲሁም ከቦታ ቦታ ለማንቀሳቀስ በተለይ ደግሞ አብዛኛውን ጊዜ ቪዲዮዎችን ሰሌክት አድርጎ ለማንቀሳቀስ እንጠቀምበታለን። በሁለተኛነት የምናየው ትራክ ሰሌክት ፎርዋርድ ቱል ይባላል፣ ወይንም በሾርት ከት ኪው ኤን በምንነካ ጊዜ ይሄ ቱል ይመረጣል። ይሄ ቱል እንግዲህ ትልቅ ጥቅሙ ምንድን ነው? የተለያዩ ቪዲዮዎችን በአንድ ጊዜ ሰሌክት ለማድረግ የምንጠቀምበት ነው። እንደምታዩት ይህንን ክሊክ ካደረግን በኋላ እንደምታዩት ከዚህ አሁን ካለሁበት ቪዲዮ ጀምሮ ያሉትን በስተቀኝ በኩል ያሉትን ቪዲዮዎች እንዳለ ነው በአንድ ጊዜ ሰሌክት ያደረግልኝ። እዛው ትራክ ሰሌክት ፎርዋርድ ቱል ላይ ሌፍት ክሊክ አድርገን ረዥም ሰዓት በምንቆም በት ጊዜ ከሱ ቀጥሎ እንደምታዩት በዚህ ስር ትራክ ሴሌክት ባክዋርድ ቱል የሚባል አለ። ይህ ደግሞ የቅድሙን ተገላቢጦሽ ነው። ቅድም ወደ ፊት ለፊት ነበር ወይንም ወደ ቀኝ ነበረ ሴሌክት ያደረግነው፣ አሁን ደግሞ ወደ ኋላ ሴሌክት እንድናደርግ ወይንም ወደ ግራ ሴሌክት እንድናደርግ እድሉን ይሰጠናል ማለት ነው። እሱን በመመርጥ ጊዜ እንደምታዩት በስተግራ በኩል ወደ ኋላ የሚጠቁሙ ሁለት ከርሰሮች ወይንም ሁለት አቅጣጫ ምልክቶች ይመጣሉ። እዚህ ጋር እንደ ሾርት ከት ኪ የሚቀመጠው ኤን በምንጫን ጊዜ ወደ ቀኝ ወይንም ወደ ፊት ለፊት፣ ሺፍት እና ኤን ኪቦርዳችን ላይ በምንጫን ጊዜ ደግሞ ወደ ኋላ እንደምታዩት የተለያዩ የተቆራረጡ ቪዲዮዎችን በአንድ ጊዜ ሰሌክት እንዳደርግ እድሉን ይሰጠኛል ማለት ነው። በሶስተኛነት የምናገኘው ቱል ሪፕል ኤዲት ቱል ይባላል። እንደምታዩት ላይ መጠን ስንቆም ሪፕል ኤዲት ቱል ወይንም ሾርት ከት ኪዩ ቢ ነው። ኪቦርዳችን ላይ ደም ቢን ስንጫን ይመጣል። እንግዲህ ይህ የኤዲቲንግ ፍጥነታችንን በጣም በእጥፍ ይጨምራል ተብሎ የሚታሰብ ቱል ነው። ይህን ቱል በመጠቀም እንግዲህ ቪዲዮዎችን ማስረዘም እንዲሁም ማሳጠር እንችላለን። ቪዲዮዎችን በምናስረዝም እንዲሁም በምናሳጥር ጊዜ እንግዲህ አውቶማቲካሊ በመሀል የሚፈጠሩ ጋፖች አሉ። እንደምታዩት እዚህ ጋር ቪዲዮዎችን በማሳጠር ጊዜ እዚህ ጋር እንደምታዩት አይነት ክፍተት ወይንም ጋፕ ይኖራል ማለት ነው። በሪፕል ኤዲት ቱል ጊዜ እንግዲህ ይሄ አይፈጠርም። ልክ ቪዲዮን በምናሳጥር ጊዜ ቀጥታ አውቶማቲካሊ ፕሪሚየር ፕሮ ይደፍነዋል ማለት ነው። ስለዚህ ሪፕል ኤዲት ቱልን እንመርጥና እንደምታዩት ቪዲዮ በምናሳጥር ጊዜ እንደምታዩት ቪዲዮ በመሀል የሚፈጠረውን ጋፕ ያጠፋዋል። እንደምታዩት ቪዲዮዎችን በማሳጥር ጊዜ ጋፕ አይኖርም። ቪዲዮዎችን በማስረዝም ጊዜ እንደምታዩት ሌሎቹን ቪዲዮዎች ሳይነካቸው ያስረዝምልናል። ልክ ስናሳጥረውም በመሀል ላይ የሚፈጠረውን ጋፕ ያጠፋልናል ማለት ነው። ስለዚህ በጣም ጠቃሚ ቱል ነው። በዚህ ቱል ስር እንግዲህ ሌፍት ክሊክ አድርገን በምንቆም ጊዜ እንደምታዩት ሮሊንግ ኤዲት ቱል የሚባል አለ፣ ወይንም በሾርት ከት ኪው ኤንን ኪቦርዳችን ላይ ደን ኤንን በምንጫን ጊዜ ሮሊንግ ኤዲት ቱል ይመጣል። ይሄ እንግዲህ ቪዲዮዎችን በምናስረዝም ወይንም በምናሳጥር ጊዜ የሌሎቹን ቪዲዮዎች ርዝመት ሳይነካ ሙሉ ታይም ላይ ያሉ ቪዲዮዎች ያስረዝምልናል ወይንም ያሳጥርልናል። እንደምታዩት ቪዲዮዎችን በምናሳጥር ጊዜ የአንዱ ቪዲዮ ያጥራል፣ የአንዱ ቪዲዮ ይረዝማል። በምናስረዝም ጊዜ ደግሞ እንደምታዩት ለምሳሌም ቪዲዮ ባስረዝመው ሌሎቹን ሳይነካ ያስረዝምልናል ማለት ነው። ይህ እንግዲህ ለምንድን ነው የሚጠቅመው? በጣም ረዣዥም ቪዲዮዎችን ኤዲት ወይንም ታይም ላይናችን ላይ በጣም ብዙ ቪዲዮዎችን በኤዲት በምናደርግ ጊዜ በመሀል ላይ አንዱን ነጥለን አውጥተን ሌላ ቦታ ፈልገን ከምናመጣ ይልቅ ቪዲዮን በምናሳጥር ወይንም በምናስረዝም ጊዜ ልክ ለምሳሌም ቪዲዮ ማሳጠር ከፈለ የዚህኛው ቪዲዮ ይረዝማል፣ የዚህኛው ቪዲዮ ያጥራል ማለት ነው። ይህኛው ቪዲዮ በምናስረዝም ጊዜ ደግሞ አንዱ ቪዲዮ ይረዝማል፣
አንድ ቪዲዮ ያጥራል ማለት ነው። ስለዚህ በጣም ጠቃሚ ቱል ነው። በዚህ ቱል ስር የምናገኘው ሶስተኛው ቱል እንግዲህ እንደምታዩት ሬት ስትሬች ቱል ይባላል። ወይንም በሾርት ከት ኪዩ ኪቦርዳችን ላይ ደን የምናገኘው አር ነው። አርን በመንጫን ጊዜ ሬት ስትሬች ቱል ይመጣል። ይሄ ቱል እንግዲህ ትልቁ ጥቅሙ ምንድነው? ቪዲዮዎችን ስሎሞ ወይንም ፋስት ማድረግ፣ የቪዲዮዎችን ፍጥነት ማፍጠን ወይንም ማዘግየት ነው። እንደምታዩት በመናሳጥር ጊዜ ያፈጥነዋል። ቪዲዮን በማረዝመው ጊዜ ደግሞ እንደምታዩት በጣም ስሎ ሞሽኑን በመጠበቅ ቪዲዮን በጣም ስሎ ሞሽን ያደርገዋል ማለት ነው። ስለዚህ በቀላሉ ስሎ ሞሽን ቪዲዮ እንድንሰራ እድሉን ይሰጠናል ማለት ነው።